Climate smart, yemekfat mesab sırat, lebokollo, inda korkor makalakaya. Bokollo masaddık kabbat sırasyon, tabavaj fes dagmo yebellete kabbat yadırgutal. Nefsat tabavaj bokollo, bokollo, çabluvçay çabluvçay olay takat masanzarına, lebalashu yebetsebonun mgib, yemekdat uyum genzeb, ያሶት ቦት ይችላል በመስኩ üst ዋና የነፍሳት ተባዎች እንዳ ቆርቆር ይባላል ከእንደዚህ አይነቶቹ ተባዎች አንዱ በብዛት የሚገኘው ነጠብጣብ እንዳ ቆርቆር የሳት ራት በሚባል የሚታወቅ ቺሎ ፓርክለስ ነው አኒሜሽን የመሳብ መጎተት ስርዓት በመጠቀም እርሻውን እንደ ቆርቆር ካሉ ተባዎች ለመጠበቅ የሚረዳ የሚረዱ እርምጃዎች ውስጥ ይወስ የተቀናጀ የተባይ መከላከል IPM ፕሮግራም ለማጎልበት የመክፋት መጎተት ቁልፍ አካል ነው ለራው ምስትረካ በመጀመሪያ እንደ ቆርቆር የበቆሎ ሰብሎን እንዴት እንደሚያጠፋው ነጋገር እንዳ ቆርቆር ጎልማሶች በበቆሎ ቅጠሎች ጀርባ ነጭ ክሬም ቀለም ያላቸው እንቁላሎቻቸውን ይጥላሉ ከነዚህ እንቁላሎች ካስተዋሉ ምናልባት ወረርሽኝ ሊኖረው ይችላል እንደ የእንዳ ቆርቆር እንቁላሎች ለመፈልፈል ከ4 እስከ 8 ቀናት ያህል ይወስዳሉ አንድ ከተፈለፈለ በኋላ እጩ የተፈለፈለ የተፈለፈሉትን ቅጠሎች መብላት ይጀምራሉ። እጮቹ ከነጭ ክሬም እስከ ቢጫ ቡናማ ሲሆኑ ጭንቅላታቸው ቀይ ቡኒ ቀለም አላቸው። እንዲሁም በተለምዶ በሰውነቶቻቸው ላይ አራት አምራዊ ቡናማ ነጠብጣብ አላቸው። ክፍል 9 ትረካ ቅጠሎቹን ከበሉ በኋላ እጮቹ ተክሉ ግንድ ውስጥ ይገባል። በተክሉ ውስጠኛ ክፍል መመገባቸውን በመቀጠል ያበላሹታል። ከሁለት እስከ 5 ሳምንታት ከሁለት እስከ 4 ሳምንታት ከተበገቡ በኋላ እጮቹ በቆሎ ግንድ ውስጥ ይገደዳሉ። በ5 እስከ 12 ቀናት ውስጥ ጎልማሳ የእንዳ ቆርቆር ሆኖ ይወጣሉ። ጎልማሳ እንዳ ቆርቆር ሌሊት ላይ ንቁ ሲሆን ቀን ላይ በአጽዋት ላይ ያርፋሉ። እነሱ ቀለል ያሉ ቢጫ ቡናማ ክንፎች ያሏቸው ትናንሽ የእሳት ራቶች ናቸው ቆሎዎትን ከአገዳ ቆርቆር ጥቃት ለመከላከል መክፋት መሳብ የመክፋት መሳብ የተባለ ዘዴ መጠቀም ይቻላል ውድና በርሶና ተባዎችን በሚበሉ ተፈጥሯዊ ጠላቶች ላይ ጉዳት የሚያመጡ ማንኛውንም ጸረ ተባዎች አይጠቀምም ጥቅም ላይ የማይውሉ እንደመሆናቸው የመክፋት መሳብ አቀራረብ ጥገኛ ተዋሲያን በህይወት እንዲቆዩ በመፍቀድ እና አገዳ ቆርቆሮን በማጥቃት ከባዮ ኮንትሮል ጋር ተስማሚ ነው። የእሳት ራቶቹን የሚያበሩና የሚገፉ ልዩ እጽዋቶችን በቆሎቾ ዙሪያ መትከል ይቻላል። እነዚህ እጽዋቶች አረሞችን ለመቆጣጠር ይረዳሉ እንዲሁም ከብቶቹን ለመመገብ ሊሰበስቡ ይችላሉ። የመክፋት መሳብ ዘዴውን ለመሞከር በቆሎዎችን ቢያንስ በመካከላቸው 2 ጫማ ወይም 75 ሴንቲሜትር ያህል ክፍተት ባላቸው መስመሮች በመስመሮች ይዝሩ። በቆሎዎች መስመሮች መካከል ዴዝሞዲየምን ይዝሩ። ዴዝሞዲየም እንደ ቆርቆሮች የማይወዱትን ኬሚካሎች የሚያመነጭ የጥራጥሬ ተክል ነው። ከዚያም የእሳት ራቶቹ ከበቆሎቹ ይወገዱ ወይም ይወገዳሉ ወይም ይገፋሉ። እርሻው በውጪ በኩል ዝሆኔን እንዲሁም ናፒየር ሳር ለመባል የሚታወቅ ወይም ብራቼየርን ይትከሉ። ክፍላያ ተረካ እነዚህ ሳሮች የእሳት ራቶቹን ከበቆሎው ይስባሉ ወይም ይገፋሉ። በቆሎ እጽዋቱ ላይ እንቁላል ከመጣል ይልቅ የእሳት ራቶቹ በዚህ ሳር ላይ እንቁላል መጣል ይፈልጋሉ። እጩ በሳር ላይ ይፈለፈላሉ።
እንዲሁም መመገብ ይጀምራሉ። ግን ብዙም ሳይቆይ ይሞታሉ። በቆሎ ረድፎቹ መካከል ዴዝሞዲየም በመትከል እንደ ቆረቆርን ከእህሎ ይገፋሉ። ዝሆኔን ወይም ብራቼሪያን በርሻው ዙሪያ በመትከል የሳትራት ከቆቦቆሎ ላይ ይስባሉ። እንዲሁም ማንኛውንም ሊኖሩ የሚችሉ እጮችን ይገላሉ። ዲዝሞዲየም እና የዝሆኔ እንስሳትን ለመመገብም ሆነ ለመሸጥ ሊሰበስቡ ይችላሉ። ዴዝሞዲየም የሰላቢው አረም ተብሎ የሚጠራውን የስትራጋ አረም ለመቆጣጠር ይረዳል። ክላይሜት ስማርት አነስተኛ ውሃ የሚጠይቅ እና ለበቆሎ የበለጠ ውሃ የሚቆጥቡ አዳዲስ ዴዝሞዲየም እና የዝሆኔ አይነቶች ይገኛሉ። ለማጠቃለል ይህ ጸረ ተባዮች መግዛት ይህን ጸረ ተባዮችን መግዛት ሳይስፈልግ እንዳቆረቆር ለመቆጣጠር ርካሽና ቀላል መፍትሄ ነው። በአካባቢው ውስጥ እንዳቆረቆሮች ችግር ከሆኑ በበቆሎ ሰብሎቹ ላይ መክፋት መሳብ ይሞክሩ። ሰብሎቹን ከበሽታዎች በማትረፍ በእድገቱ ወቅት ከፍተኛ ምርት ማምረት ይቻላል። ይህ ማለት ለርሶ እና ለቤተሰቦ የበለጠ ምግብ እና ገንዘብ ማለት ነው።